ሰላም ውድ የአድናቆት ዩቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ ይባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ኮምፒውተር ላይ በጣም ወሳኝ የሆኑ 10 ነገሮችን ይዤላችሁ መጥቻለሁ ማለት ነው። ስለዚህ ቀጥታ ወደ እነሱ እንሄዳለን። ከዛ በፊት ግን ለቻናሉ አዲስ የሆናችሁ ሰብስክራይብ፣ እንደዚሁም ይህም ቪዲዮ ላይክ በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ወደ ዛሬው እንሄዳለን። የመጀመሪያው ምንድን ነው? ኮምፒውተራችሁ ላይ አሁን ስፔስ እየሞላ ወይም ደግሞ ፉል እያለ ያስቸገራችሁ ይሆናል። ወይም ሳታውቋቸው እናንተ የተቀመጡ ሪሳይክል ቢንስ ሊሆን ይችላል። የተለያየ ቦታ ላይ ቦታ እየያዙ ቢዚ ያደርግባችኋል። ነገር ግን እናንተ እየተጠቀማችሁ ልክ ሲሞላ እራሱ ከስር ከስር ዲሌት እንዲያደርግላችሁ ወይም እንዲያጸዳላችሁ ማድረግ ትችላላችሁ። አሁን ያልኳችሁን ለማግኘት ምንድን ነው የምታደርጉት? እዚች ጋር ትመጣላችሁ፣ ዊንዶው ምልክቷ ጋር። ከዛ ራይት ክሊክ ወይም የማውዛችሁን የቀኝ ክፍል በመቀጠል ሴቲንግ ትነካላችሁ። ሴቲንግ ለመክፈት በሾርት ከትም ዊንዶ በመቀጠል አይን መጠቀም ትችላላችሁ ማለት ነው። ካልሆነ ግን እዚህ ጋር መታችሁ ሴቲንግ የሚለውን ትነካላችሁ። ከዛ በቀጥታ ወደዚህ ወደ ሴቲንጉ ያመጣችኋል። ከዛ እዚች ጋር የምትመለከቷት ሲስተም የምትላለች እሷ ላይ መታችሁ ሌፍት ክሊክ ትነካላችሁ። በቀጥታ ወደዚህ ነው የሚያመጣችሁ። ከስር ስቶሬጅ የምትላለች እዚች ጋር የምትዋት እሷ ላይም ሌፍት ክሊክ ትነካላችሁ። ከዛ በቀጥታ ወደዚህ ያመጣችኋል ማለት ነው። ሎካል ዲስክ ላይ ይህን ያህል ጂቢ ያለ እያለ ሁሉንም ይነግራችኋል። እዚች ጋር አሁን ከላይ የምትዋት አለች ስቶሬጅ ሴንስ ትላለች። እኔ አብርቻታለሁ። እቺን አበራችኋት ማለት ከስር ከስር ቦታ ሲሞላበት እራሱ ዲሌት ያደርጋችኋል ማለት ነው። ገብተን እንመልከተው። እቺኛዋን ልንካትና ላሳያችሁ። አሁን ወደዚህ መጣው ስቶሬጅ ሴንሳውን እኔ ጋር እንዳልኳችሁ ይሄ ኦን ነው። እናንተ ጋር ጠፍቶ ከሆነ እንደዚህ ኦን ታደርጉታላችሁ። ከዛ በኋላ ቴምፖራሪ ፋይሎችን በ30 ቀኖች ውስጥ መልሳችሁ ካልተጠቀማችኋቸው ከስር ከስር እሱ እያጠፋላችሁ ይሄዳል ማለት ነው። ስለዚህ ይሄንን በፈለጋችሁት ቀን ማድረግ ትችላላችሁ። እናንተ እቺ ቀስቷን እየነካችሁ በ60 ቀን ካልተጠቀምኩት ወይም በሁለት ወር ካልተጠቀምኩት አጥፋው ትላላችሁ። በየአንድ ቀኑ ትችላላችሁ። ይሄ ግን ሪስክ አለው። ምክንያቱም ድንገት የምትፈልጉትን ነገር በስህተትም ካጠፋችሁት ቢያንስ ሪሳይክል ቢን ውስጥ እንዲቀመጥላችሁ ረዘም ያለ ቀን ትሰጡትና ልክ ቦታ ሲያንሳችሁ እራሱ ሴንስ እያደረገ ዲሌት ያደርገዋል ማለት ነው። ከላይም እንደምትመለከቱት ሴንስ እያደረግኩኝ አጠፋዋለሁ ብሏል ማለት ነው። ስለዚህ ይህንን ኦን ታደርጋላችሁ። የመጀመሪያው ቲፕ ይሄኛው ነው። መለስ ብዬም ባሳያችሁ ወደዚህ እዚህ ጋር ኦን እንደሆነ ይቀመጣል። ሁለተኛው ደግሞ ምንድን ነው? አሁንም እዚች ጋር ትመጣላችሁ። በመቀጠል ራይት ክሊክ፣ ከዛ ረን የምትላለች እቺ የምትዋት ነች። በሾርት ከትም ከፈለጋችሁ ደግሞ ዊንዶ በመቀጠል አርን ስትነኩ ይሄ አሁን እኔ የከፈትኩት እዚህ ጋር በቀጥታ ይከፈትላችኋል ማለት ነው፣ ረን የሚለው ከዛ እዚህ ላይ ደብሊው ኤስ ሪሴት ብላችሁ እንደዚህ ትጽፋላችሁ። ከዛ እዚች ጋር ከስር ትመጡና ኦኬ የሚለውን ትነካላችሁ። ይሄ ደግሞ ማይክሮሶፍት ስቶር ውስጥ ያሉ የተለያዩ ካች የሆኑ ፋይሎችን ወይም ደግሞ አላስፈላጊ ፋይሎችን ዲሌት ያደርግላችኋል ወይም ደግሞ ክሊር ያደርግላችኋል ማለት ነው። ልክ ስልካችን ላይ ክሊር ካቼ እያደረግን ክሊር እንደምናደርገው ማለት ነው። ስለዚህ ይሄኛውም በጣም ወሳኝ የሆነ ኮማንድ ነው። እንደምታዩት እያደረገ ነው። ትጠብቁታላችሁ እስኪጨርስ። እንደምታዩት ቀጥታውን ማይክሮሶፍት ስቶር ጋር ወስዶኛል ማለት ነው። ከዛ እዚህ ላይ ያሉ የተለያዩ አላስፈላጊ ፋይሎችን ክሊር ያደርግላችኋል። ይሄ ደግሞ ኮምፒውተራችሁ እንዲፈተን የራሱ የሆነ አስተዋጽኦ አለው ማለት ነው። ሶስተኛው ደግሞ ከኢንተርኔት ጋር የተያያዘ ነው። ኢንተርኔታችሁ እንዲፈጥንላችሁ አሁን ምን ማድረግ ይቻላል? ብዙ አይነት መንገዶች አሉ። ከዚህ በፊትም ለኢንተርኔት ብቻ የሰራሁላችሁ ቪዲዮ አለ። አሁን ግን አንደኛውን ላሳያችሁ። እዚች ጋር ስታርት ሚኑ ጋር ትመጡና ራይት ክሊክ፣ ከዛ እዚህ ጋር ዲቫይስ ማኔጀር ብላችሁ ሰርች ላይ ሰርች ማድረግ ይቻላል። ካልሆነ ደግሞ ወደ ላይ ከፍ ስትሉ እዚች ጋር ዲቫይስ ማኔጀር የምትላለች እዚች ላይ ሌፍት ክሊክን አንድ ጊዜ ትነካላችሁ። ከዛ በቀጥታ ዲቫይስ ማኔጀራችሁ ይከፈታል። እንዲታየን ይህንን ሰፋ እናድርገው እዚች ጋር። ከዛ አዳፕተር ሚል ትፈልጋላችሁ፣ ኔትወርክ አዳፕተርስ ማለት ነው። እንደምታዩት ይሄኛው ነው ኔትወርክ አዳፕተርስ ይላል። እቺ ቀስቷ ላይ መታችሁ ሌፍት ክሊክን ስነኩ እንደዚህ ይዘረጋላችኋል። ሲዘረጋ ከላይ መታችሁ የእናንተ ኔትወርካችሁን ወይም ደግሞ የዋይፋይችሁን ሊሆን ይችላል እላው ላይ ራይት ክሊክ ትነካላችሁ። ከዛ አፕዴት ድራይቨር ትላላችሁ ማለት ነው። አፕዴት ለማድረግ ሁለት አይነት አማራጭ አለው። አንደኛው ከብሮዘር የምታመጡት ነው፣ ነገር ግን ሌላኛውን መጠቀም ትችላላችሁ። ሰርች አውቶማቲካሊ የሚለውን ክሊክ አደረግኩበት። እንደምታዩት ዘ ቤስት ድራይቨር ፎር ዩ ዲቫይስ አር ኦልሬዲ ኢንስቶልድ ብሎኛል። ከዛ ክሎዝ ለዋለሁ። እንደዚህ እያደረጋችሁ ዋይፋያችሁንም እዚች ጋር አፕዴት ታደርጋላችሁ ማለት ነው። እዚች ጋር አውቶማቲካሊ የምትለዋን መርጣት አለው ክሊክ።
ስለዚህ በዚህ መልክ ዋይፋያችሁ እንዲፈጥንላችሁ ማድረግ ትችላላችሁ። ከታው ደግሞ ምንድነው አሁንም ሴቲንግ ጋር ተመጣጣላችሁ እዚች ጋር አይት ክሊክ ተነኩና ሴቲንግ እንትላለች እዚች ጋር ክሊክ ሴቲንግ ጋር ከመጣችሁ በኋላ እዚች ጋር የምትዋት ፕራይቬሲ እንትላለች ከላው ላይ ሌፍት ክሊክ እንተነካላችሁ። እዚህ ከመጣችሁ በኋላ ብዙ እንትኖች አሉ። እነዚህ ከዚህ በፊትም ቪዲዮ ሰርች ይላችኋለሁ። ወርታች ቶርና ባክግራውንድ አፕ ቢል ትፈልጋላችሁ ወይም ደግሞ ኮምፒውተራችሁ ላይ ያሉ ባክግራውንድ አፖች ናቸው ክሊክ አደረኩበት። እዚህ ጋር እንደምታዩት እኔ ይሄንን ኦፍ አድርጌዋለሁ ማለት ነው። ስለዚህ ኮምፒውተሪን ስጠቀም ረን የሚያደርጉት እኔ የከፈትኳቸው ናቸው እንጂ በራሱ የሚንቀሳቀስ ምንም ነገር የለም ማለት ነው። እንደምታዩት ሁሉንም አጥፍቻቸዋለሁ። እናንተ ጋር ግን እንደዚህ ኦን ሆኖ ካገኛችሁት እዚህ ጋር አብዛኛዎቹ ነገሮች ይከፈታሉ። ያ ደግሞ ኮምፒውተራችሁን በጣም ቢዚ ነው የሚያደርግባችሁ። ካልፈለጋችሁ ደግሞ ለምሳሌ ይሄንን ኦን ታደርጋላችሁ። ቀጥላችሁ እዚህ ጋር በእያንዳንዷን ሄዳችሁ እንደዚህ የምትፈልጉትን ማጥፋት እንደዚሁም ደግሞ እንዲቀር የፈለጋችሁትን መተው ይቻላል ማለት ነው። እንዳልኳችሁ ግን ሁሉም እናንተ ስከፍቷቸው ረን ቢያደርጉ ስለሆነ ጥሩ የሚሆነው ይሄንን ኦፍ ታደርጋላችሁ። ምንም አይነት ባክግራውንድ ላይ አሁን የተከፈተ ነገር የለም። ፎቶሾፕ ብከፍታውን ፎቶሾፕ ብቻ ይንቀሳቀሳል። የሆነ ነገር ብከፍት የከፈትኩት ብቻ ነው ረን የሚያደርገው ማለት ነው። ያ ደግሞ ኮምፒውተር በተሻለ እንዲሰራ ያደርገዋል ማለት ነው። ቀጣዩ ደግሞ ምንድን ነው? ለምሳሌ እያንዳንዷን አፕ እየሄዳችሁ አፕዴት ማድረግ ትፈልጉ ይሆናል። ያ ደግሞ ጊዜ ይወስዳል። እያንዳንዷን ለየብቻ አፕዴት ከምታደርጉ በአንድ ጊዜ ኮምፒውተራችሁ ላይ ያሉትን እንዳለ ሶፍትዌሮች አፕዴት እንዲያደርግላችሁ ማዘዝ ይቻላል። እሱን ለማድረግ እዚች ጋር ትመጣላችሁ። አሁንም ራይት ክሊክ፣ ከዛ ሰርች እንትላለች። እዚች ጋር ትመጡና ሰርች እንትነካላችሁ። ከዛ በኋላ ሲኤምዲ ብላችሁ ትጽፉ፣ ከላይ ኮማንድ ፕሮምፕት ይመጣላችኋል። ይሄ ነው። እዚህ ላይ ራይት ክሊክ ትነካላችሁ። ከዛ በኋላ ረን አስ አድሚኒስትሬተር ይላል። ይህንን ክሊክ ታደርጉበታላችሁ። ከዛ ይከፈታል። ይህንን ኤክስ ልታደርጉበት ትችላላችሁ። እችን ሰፋ እናርጋት። ከዛ እዚች ጋር የምጽፈውን ኮማንድ ትጽፋላችሁ ማለት ነው። እንደዚህ ዊንጌት ትላላችሁ። ከዛ በኋላ ስፔስ ትሰጡትና እንደዚህ ዊንጌት አፕግሬድ ብላችሁ ትጽፋላችሁ ማለት ነው። ከዛ ይህንን ኢንተር ትሉታላችሁ። እንደምታዩት አፕግሬድ እያደረገ ነው። ፐርሰንቱንም እዚህ ጋር እየቆጠረ ነው ማለት ነው። አሁን 100% ላይ ደርሷል። ከዛ እዚህ ጋር የስ እና ኖ የሚል አማራጭ ይመጣላችኋል። የስ ብላችሁ ትጽፉና ይህንንም ኢንተር ትሉታላችሁ። ከዛ እዚህ ጋር የምትመለከቷቸው አፕሊኬሽኖችን ወይም ሶፍትዌሮችን ከላይ በአጠቃላይ ሁሉም ይዘርዝሯቸዋል። ሁሉንም በአንድ ጊዜ አሁን አፕዴት እንዲያደርግልኝ ደግሞ ከፈለኩኝ እዚህ ጋር ዊንጌት አፕግሬድ ከዛ ኦል የሚለውን አስገባለትና ኢንተር ስለው በአጠቃላይ እዚህ ጋ ያሉትን አፕግሬድ ያደርጋቸዋል ወይም አፕዴት ያደርጋቸዋል ማለት ነው። ቀጣዩ ደግሞ በጣም ወሳኝ የሆነ ኮማንድ ነው። ይሄኛው ኮምፒውተራችሁ በተለያየ ጊዜ አሁን ፍሪዝ ይሆናል፣ አንዳንድ ደግሞ ክራሽ የሆኑ የተለያዩ ፋይሎች ይኖሩና አስቸጋሪ ይሆንባቸዋል ማለት ነው። ስለዚህ ምንድነው የምታደርጉት? በጣም በቀላሉ በአንድ ጊዜ ለማስተካከል እዚች ጋር ትመጣላችሁ። ራይት ክሊክ፣ ከዛ ሰርች እዚች ጋር አለችላችሁ፣ ሲኤምዲ ትነካላችሁ። የቅድሙን ኮማንድ ማለት ነው። ይሄ ነው ኮማንድ ፕሮምፕት ይላል። ራይት ክሊክ፣ ረን አስ አድሚኒስትሬተር። አሁንም እቺን እናጥፋት፣ ሰፋ ብሎ እንዲታየን እንደዚህ እናርግና እዚህ ጋር አሁን ማስገባትን ታስገባላችሁ። በጣም አጭር ነች ማለት ነው። ያሁኑ ሲ ኤች ኬ ዲ ኤስ ኬ እቺን ነው የምታስገቡት ማለት ነው። እንደምትመለከቷት ከዛችን ካስገባችሁ በኋላ ኢንተር ትላላችሁ። አሁን እዚህ ጋር ያስገባነውን ነገር ቢያንስ ኮምፒውተራችሁ ላይ በወር አንድ ጊዜ ወይም ሁለት ጊዜ ብታረጉት በጣም ይመከራል ማለት ነው። ብዙ ነገራችሁን ነው ኮምፒውተር ላይ የሚያስተካክልላችሁ። ከዛ እዚህ ጋር እንደምታዩት በስቴጅ ከፋፍሎ ጀምሯል። ስቴጅ ዋን ብሎ አሁን እዚህ ጋር 25% ደርሷል። ይሄኛው ደግሞ ጠቅላላ ደግሞ ስራው 10% ላይ ነው ገና ያለው። ረጅም ጊዜ ይወስዳል ማለት ነው። ስለዚህ ይህን እናንተ ትጨርሱታላችሁ። አሁን ይህንን ሚኒማይዝም ልናደርገው እንችላለን። ከስር ይስራሱ በኋላ ላይ መተን ቼክ ማድረግም ስለምንችል ማለት ነው። ወደ ቀጣዮቹ መሄድ እንችላለን። ቀጣዩ ደግሞ ቀላል ነው፣ ነገር ግን ይጠቅማችኋል እንትን ማለት ነው። ለምሳሌ እንምጣና ላሳያችሁ። ፋይል ኤክስፕሎራችን እንክፈተው። ሰርች ብላችሁን ፋይል ኤክስፕሎረር ብሎ መክፈት ይቻላል። ከዛ ከከፈታችሁት በኋላ ዚስ ፒሲ ጋር ትመጣላችሁ። ለምሳሌ ቦታ እያጨናነቀ የሚያስቸግራችሁ ፋይል ካለ የትኛው እንደሆነ በጣም በቀላሉ ማየት ትችላላችሁ። አሁን እኔ ሎካል ዲስክ ላይ እንደምታዩት ያለኝ 90 አካባቢ ብቻ ነው ፍሪ ያለኝ ማለት ነው። ስለዚህ
የቱን ቦታ እንደያዘብኝ ማወቅ ከፈለኩኝ ስራው ላይ መጥቼ ክሊክ አረግበትና ከፍተዋለሁ። ከዛ እዚች ጋር ሰርች ማድረግ ያለች የምትመለከቷት እዚች ላይ ሰርች ማድረግ ዋጋ ክሊክ አደርጋለሁ። ከዛ በኋላ ሳይዝ ብዬ ጽፋለሁ ከላይ እንደምታዩት። ከዛ 2 ነጥብ እንደዚህ ታደርጋላችሁ። በመቀጠል ግሬተር ዛን ምልክት ወይም የይበልጣል ምልክት ታስገባላችሁ። ለምሳሌ ከአንድ ጂቢ በላይ የትኛውን የያዘብኝ የሚለውን ቼክ ማድረግ ከፈለኩኝ 1 ጂቢ ብዬ ጽፋለሁ ማለት ነው። ሰርች እያደረገ ነው። አሁን ከአንድ ጂቢ በላይ ያሉትን እዚህ ጋር ያመጣልኛል። እዚህ ጋር እንደምታዩት ኢምፒቲ ከሆነ 0 ኬቢ ነው ብሎኛል። ከፍተኛ ደግሞ እዚህ ጋር እንደምታዩት ከ4 ጂቢ በላይ ነው። ሂውጅ ወይም ትልቅ ብሎ የሚጠራው ከአንድ እስከ 4 ያለው እንደሆነ እየነገረኝ ነው። እኔ ውስጥ ያሉ ፋይሎች ናቸው እነዚህ። ስለዚህ አሁን ከአንድ ጂቢ በላይ የሆኑትን አውጣልኝ ብየዋለሁ። ድንገት የማትፈልጉት ካለ ከአንድ ጂቢ በላይ ያለ እያጠፋችሁት ብትሄዱ ቦታችሁን ስፔሳችሁን ማስለቀቅ ትችላላችሁ። ከዛ ከላይ ሲያመጣላችሁ በቀጥታ ዲሌት ማድረግ ትችላላችሁ። እኔ ጋር አሁን በጣም ብዙ ፋይል ስላለ ወርኪንግ ኦኒት ብሏል። የተወሰነ ሊቆይ ይችላል ማለት ነው። ሲጨርስላችሁ የምትፈልጉትን ዲሌት ማድረግ ወይም ወደ ሌላ ቦታ ሙቭ ማድረግ ትችላላችሁ። ሌላው ወሳኝ ነገር ደግሞ ተጨማሪ ሶፍትዌር ሳጭኑ እዚሁ ላይ ቫይረስ የምታጠፉበት መንገድ ነው ማለት ነው። ምንም አይነት ቫይረስ ካለ ክሊር ነው የሚያደርግላችሁ ማለት ነው። እሱንም ለማግኘት እዚች ጋር ትመጣላችሁ። ራይት ክሊክ፣ ከዛ ረን የምትለዋል መንካት ነው። ረን ጋር ከመጣችሁ በኋላ ኤም አር ቲ ብላችሁ ትጽፋላችሁ። ከዚህ በፊት ይሄኛውን አሳይቻችሁ አልመጣልንም ብላችሁ የነበረ ነገር ግን ስለሚቆይ ነው እንጂ ይመጣል። ለምሳሌ እኔ ጋር አላሳያችሁ ኦኬ ያልኩት አሁን እስኪመጣ ቢያንስ 30 ሰከንድም ሊፈጅ ይችላል። ትጠብቁታላችሁ ማለት ነው። እንደምታዩት መጥቷል። ነገር ግን ከ30 ሰከንድ በላይ ነው እስኪመጣ ካዘዝኩት በኋላ የቆየው። ስለዚህ የተወሰነ መታገስ አለባችሁ ማለት ነው። ከላይም እንደምትመለከቱት የተለያዩ ነገሮችን እስካን አድርጎ እንደሚያጠፋ እየነገረን ነው። ስለዚህ ኔክስት ብለን እናየዋለን። እዚህ ጋር ከዛ ሶስት አይነት አማራጭ ያመጣላችኋል። ለምሳሌ ፈጠን እንዲልላችሁ ከፈለጋችሁ ኪዩክ ስካን ማለት ይቻላል። ፉል ስካን ካረጋችሁትም ረዘም ያለ ሰዓት ይወስዳል። ፉል ስካን ማድረግ ትችላላችሁ። አሁን ለእናንተ ለማሳየት እኔ ኪዩክ ስካን የምትለዋል ልምረጣትና ኔክስት ልበለው። አሁን ስካን ማድረግ ጀምሯል። ከላይም ስካኒንግ ዮር ኮምፒውተር ይላችኋል። እዚህ ጋርም እንደሚያጠፋ እየነገረን ነው። እዚህ ጋር ደግሞ ምን ያህል ፋይል ስካን እንዳደረገ ይቆጥራል። አሁን ወደ 200 አካባቢ ሊደርስ ነው ማለት ነው እስካን ያደረገው ብዛት። ከዛ ኢንፌክትድ የሆነ ፋይል ካለ እዚህ ጋር እስካሁን እኔ ጋር 0 ነው እንደምትመለከቱት። የጀመረበትን ሰዓት ያስቀምጥላችኋል። ስለዚህ ይህንን እስኪጨርስ ትጠብቁታላችሁ። ምንም አይነት ቫይረስ ካለ በቀጥታ ያጠፋላችኋል ማለት ነው። ስለዚህ እኔ አሁን በቅርብ ስላጠፋሁበት ይሄኛውን ኤክስ ብዬ ልወጣ እችላለሁ። እናንተ ግን ይህንን ታስጨርሱታላችሁ ማለት ነው። እንዳስፈላጊነቱ ፉል እስካን ላይ ማድረጋችሁ መጠቀም ትችላላችሁ። ወደ መጨረሻው እየመጣን ነው። መጨረሻ ላይ ደግሞ ኮምፒውተር ላይ በጣም ወሳኝ የሆኑ ሶስት ሾርት ከቶችን ጨምርላችሁና እንጨርሳለን ማለት ነው። ስለዚህ የመጀመሪያው ሾርት ከታችን የሚሆነው ምንድን ነው? ለምሳሌ የዩቲዩብ ቻናል ልክፈተውና እዚህ ጋር ላሳያችሁ። ይህን ነገር ስክሪን ሪከርድ ማድረግ ፈልጊያለሁ ወይም ሪከርድ ላደርገው ፈልጊያለሁ ማለት ነው። ስለዚህ ምን አደርጋለሁ? በቀላሉ ዊንዶ አልት አር እነካለሁ። ከዛ በኋላ ሪከርድ ማድረግ ይጀምራል ማለት ነው። እንደምታዩት ሪከርድ እያደረገልኝ ነው ከላይ። ከዛ በኋላ የምፈልገውን ሪከርድ አድርጌ ከጨረስኩኝ በኋላ እዚች ጋር መጥቼ ስቶፕ ብዬ አስቆመዋለሁ። አሁን ላስቆመውና ላሳያችሁ። ስቶፕ ብዬዋለሁ፣ ቆመዋል ማለት ነው። ሾርትከቱን እነግራችኋለሁ። ዊንዶ አልት አር ነው፣ የቶቹ እንደሆኑ እናያቸዋለን። አሁን ግን ሪከርድ ያደረግነውን ማግኘት ደግሞ ከፈለጋችሁ ምን ማድረግ ይቻላል? ሁሉም ጌም ባር ላይ ነው የሚቀመጡት። እዚህ ጋር ልምጣና ለምሳሌ ሰርች ጋር ልሂድ። ከዛ ጌም ባር ብዬ ልጻፍና ላሳያችሁ። ይሄ ነው ጌም ባር። ጌም ባሩ እንደምታዩት ተከፍቷል ማለት ነው። አሁን እዚች ጋር ነበር ቅድም ስክሪን ያደረግነው። እቺ ካፕቸር የምትለዋን ብትነኩም ስክሪን ሪከርዷ በሾርት ከት ያገኘናት እቺ ነች። ዊንዶ አልት አር ነክተን የገባ ነው ማለት ነው። ሪከርድ የተደረጉትን ደግሞ ለማየት እዚች ጋር መታችሁ ፎቶም ያነሳል። እዚህ ጋር እንደምታዩት ስክሪን ሹትም አለው። ሲ ማይ ካፕቸር ስትላላችሁ ከዛ በኋላ ፎቶ እና እንደዚሁም ቪዲዮ የቀረጻችኋቸው ነገሮች በአጠቃላይ እዚህ ጋር ይደረደሩላችኋል። አሁን በተለያየ ጊዜ የቀረጽኳቸው ናቸው እነዚህ። መጨረሻ ላይ የቀረጽ ነው ይሄ ነበር። እንደምታዩት ቻናሌን ነበር የቀረጽኩት እያሳየኋችሁ። ፕሌይ ብዬ እዚህ ጋር ማየት እችላለሁ። ለተለያየ ነገር ይህንን ወስጄ ኤዲት አድርጌው ልጠቀምበት እችላለሁ ማለት ነው።
አሁን ግን ስለማልፈልገው xx ብየው ልውጣ። ሌላው ሾርትካት ደግሞ ምንድነው? ለምሳሌ በኪቦርዳችሁ ታይፕ ማድረግ ካልፈለጋችሁ እዚሁ ስክሪናችሁ ላይ እንዲመጣላችሁ ማድረግ ይቻላል ኪቦርዱን ማለት ነው። ስለዚህ ሱልን ለመጠቀም ዊንዶ ኮንትሮል ኦ ተነካላችሁ ከዛ እንደምታዩት በቀጥታ መጥቶልኛል ኦን ስክሪን ኪቦርድ ይባላል። ይሄን ተጠቅማችሁ የተለያየ ቦታ ላይ ታይፕ ማድረግ ትችላላችሁ ማለት ነው። ለምሳሌ ጽፌ ላሳያችሁ እዚህ ላይ አሁን መጻፍ ፈልግ ያለው ብዬ ባስብ እንደም ሰርች ላረግ የሆነ ነገር እንደምታዩት ስፔስ ለመስጠት እዚህ ጋር መጥቼ ስፔስ እንደዚህ ጻፍኩኝ። ኢንተር ማለት ከፈለኩ ደግሞ እዚህ ጋር መጥቼ ኢንተር ብለው ሰርች ያደርጋል። እንደምታዩት አሁን ሰርች አድርጎ ቀጥታ ወደ አድናቆቲው ወስዶኛል ማለት ነው። ከዛ እዚህ ጋር መፈልገውን ስራ መስራት ይችላልው ማለት ነው። በዚሁ አጋጣሚ አድናቆቲው ላይ እዚህ ጋር የምትመለከቷቸው በጣም ብዙ የሰሯቸው ቪዲዮዎች አሉ፣ መመልከት ትችላላችሁ። ይሄኛው የዙም አጠቃቀም ነው። ይሄ ደግሞ ሲቪ እንዴት ይሰራል የሚል ቪዲዮ የሰራሁበት ነው። ሌሎችንም ሰፋ ያሉ ስልጠናዎች አሉላችሁ እዚህ ጋር የምትመለከቷቸው። ኮምፒውተር ከዜሮ ለመማር የሚልም እዚህ ጋር አለላችሁ። በተጨማሪም እዚህ ጋርም ይሄን ቪዲዮ አለላችሁ ማለት ነው። ስለዚህ ሁሉንም ገብታችሁ መመልከት ይቻላል። ሌላው ሾርትከት ደግሞ ፎቶ የምታነሱበት ነው። ፎቶ ለማንሳት አሁን ከዚህ በፊትም ብያችኋለሁ የተለያየ አማራጭ አለ። ቀላሉ ግን ዊንዶ ከዛ በኋላ ፕሪንት ስክሪን መንካት ነው። አሁን ይሄ ነገር ፎቶ ተነስቷል፣ የምፈልገው ቦታ ላይ ፎቶ መጠቀም ይችላለሁ። በተጨማሪም ደግሞ የተወሰነች ፓርት ብቻ ፎቶ ማንሳት ከፈለጋችሁ ዊንዶ ሺፍት ኤስን ትነካላችሁ። ከዛ እንደምታዩት ስኒፒንግ ቱሉ መጥቷል ፎቶ ማንሻው። ከዛ ሬክታንግል ከፈለኩ ሬክታንግል መርጣለሁ። ከዛ አሁን እቺን ነገር ፎቶ ላነሳት ፈልጊያለሁ ብዬ ካሰብኩኝ እንደዚች ፎቶ አነሳታለሁ። እቺን አሁን ፎቶ ተነሳች ማለት ነው። የምፈልጋት ቦታ ጋችን ከዛ ፔስት አድርጌ መጠቀም እችላለሁ። ላሳያችሁ፣ ለምሳሌ ወርድ ላይ ላድርገው። ወርዱ እስኪከፍትልን ፎቶ ያነሳችኋቸው የት እንደሚገኙ ላሳያችሁ። እዚህ ትመጣላችሁ ፋይል ኤክስፕሎረራችሁ ጋር፣ ከዛ ፒክቸር የሚል እዚህ ያለላችሁ ማለት ነው። ፒክቸር ጋር ከመጣችሁ በኋላ ስክሪን ሹት የሚል አለ፣ እሱን ትነካላችሁ። አሁን መጨረሻ ላይ ፎቶ ያነሳሁት ይሄኛው ነበረ። የስኒፒንግ ቱሉ ግን ፔስት ነው የሚደረገው። እሱን ወርድ ላይ ላሳያችሁ። ለምሳሌ ወርድ ተከፍቷል። እዚህ ላይ ነው ፎቶ ማስገባት የፈለግኩት። ኮንትሮል ቪ ነካለው ወይም ራይት ክሊክ ነክቼ ፔስት ማድረግ እችላለሁ። እንደምታዩት ፎቶ እዚህ ጋር ገብቶልኛል ማለት ነው። ስለዚህ በጣም በቀላሉ ፎቶ በዚህ መልክ ማንሳት ይቻላል። ፉል ስክሪኑንም በድጋሚ ላንሳውና ላሳያችሁ። በዊንዶ እና በፕሪንት ማለት ነው። ዊንዶ ነካው፣ ከዛ ፕሪንት ስክሪን አሁን ብልጭ ሲል አይታችሁታል። ወርድ ጋር ልምጣ። እንደምሳሌ ነው ወርድ ጋር ያሳየኋችሁ። እናንተ የተለያየ ቦታ ጋር ፔስት እያደረጋችሁት እንደዚህ የፎቶን እያመጣችሁ መጠቀም ትችላላችሁ። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ከቲፖች ውስጥ የተመቻችሁን ኮመንት ላይ ያስቀምጡልኝ። ይህን ቪዲዮ ከወደዳችሁት እና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ ላይክ በማድረግ እንደዚሁም ኮመንት ላይ የተለያዩ ነገሮችን በመጻፍ አሳውቁን። እዚህ ኢንዲስክሪ ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ፣ እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።